የጌታን ቃል ደግሞ አብረን እናያለን። አሁን ቴዲ እንደነገራችሁ ባለፈው ሳምንት ሁለተኛ ሳሙኤል ምዕራፍ 11ን ሙሉ ለማየት ሞክረናል። ንጉስ ዳዊት በጣም ብዙ ድሎችን እግዚአብሔር የሰጠው ንጉስ ነው። ምዕራፍ 11 ላይ ስንመጣ ግን የዳዊት ሽንፈቶች ሲጀምሩ እናያለን። በቃ ከዚህም በኋላ ይከታተሏል የተለያዩ በቃ በህይወቴ ገጥመኛል ብሎ ያላሰባቸው ፋሚሊ ውስጥ በተለይ የሚፈጠረው ቀውስ በጣም በቃ ታዝናላችሁ። ኃጢአት መዘዘኛ ነገር ነው። ኮንሲኩዌንሱ ጣጣው በጣም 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 ብዙ ነው። በተለይ ያንዳንድ ኃጢአት የቱ ጋር እንደሚቆም እንኳን በቃ ግራ እስከሚያጋባ ድረስ እንደ ይተበትባል የሰውን ላይፍ የሰውን ፋሚሊ ምናምን እና ዳዊት እንደዚህ አይነት ሜስ ውስጥ የገባበት ታሪክ ጅማሬው ምዕራፍ 11 ላይ ነበረ። እሱን ዛሬ አልደግምም። ቤርሳቤህ የምትባል አንዲት የኬጥያዊ የኦሪዮ ባለቤት ባሏ ወታደር ነው፣ ዘምቶ ነበረ እስራኤል ጦርነት ላይ ስለነበረ። ስለዚህ እሷ ገላዋን ስትታጠብ ዳዊት አያት። መልከ መልካም ነበረች። መልከ መልካምን ማለፍ ያስቸግራል። ፉንጋ ብትሆን እንደዚህ አይሆንም ነበር። ያባለፈው ማንስቻለሁ። መልከ መልካምነትን ለእግዚአብሔር ክብር ማዋል ካልተቻለ ራሱ ስቃይ ነው፣ ህይወት ይጎዳል። በጣም አታላይ ነገር ነው። ልክ እንደዛው ባለጠግነትም ሌላውም ለእግዚአብሔር ክብር ማዋል ካልቻለን በስተቀር ራሱ ወጥመድ ሆኖ የሰውን ህይወት መቀመቅ ውስጥ የሚከቱ ነገሮች አሉና አንዳንድ ሀሳቦችንም ስለ ቁንጅና ዝም ብዬ ወደኋላም ሄጄ የነ ዮሴፍን ህይወት የራሄል ልጅ በመሆኑ ነው ዮሴፍ ቁንጅናን ከእናቱ ነው የወሰደው። ያ ቁንጅናው ብዙ ችግር ውስጥ ሊከተው ሲል እግዚአብሔር እየረዳው እያመለጠ እንጂ በጣም ከባድ ነበረ። አሁን አቤሴሎም ጸጉሩ በጣም ረጅም ነው፣ በጣም መልከ መልካም ነው። የገዛ ጸጉሩ ነው ለሞቱ ምክንያት የሆነው። እና ለዚህ ነው የሚመካ በእግዚአብሔር ይመካ የሚለው መጽሐፍ ቅዱስ። በቃ አስተማማኝ እግዚአብሔር ብቻ ስለሆነ ከእግዚአብሔር ውጭ የሆኑ የሚያስመኩ ነገሮች አንድ ቀን የውርደት ምክንያት ሁሉ ሊሆኑ ይችላሉ። እና የዚህ ሴትዮ መልከ መልካም መሆን ዳዊትን በዚህ ነገር ውስጥ እንዲወድቅ አድርጎታል ብዬ አስባለሁ። ያ ማለት ዳዊት ኤክስኪውዝ አለው ማለት አይደለም። እሱም አልሞከረም። ውበቷ እኮ ነው ምን ላድርግ አላለም። ንስሐ ሲገባ ሙሉ በሙሉ ብሌሙን ራሱን የወሰደው እኔ ነኝ በቃ እግዚአብሔርን በደልኩ ብሎ ሁሉን ነገር ወደ ራሱን ያደረገው። ይሄ እግዚአብሔር ሲረዳ የሚሆን ነገር ነው፣ ወደ ራስ ማየት። ስለዚህ ይሄንን አደረገ። እሱ እንዳይታወቅበት ባልየውን በጣም በአሳዛኝ ሁኔታ አስገደለ። ይሄን ደባብቆ ተቀመጠ። ሴትየይቱ አረገዘች። እንግዲህ ያኔም በዘጠኝ ወር ነው የሚወለደው ብዬ ተስፋ አረጋለሁ። በዚህ ኬዝ ውስጥ ዘጠኝ ወር ቢያንስ አሳልፏል ዳዊት። ሜይ ቢ አመትም ሊሆነው ይችላል፣ ግን ሚኒመም ዘጠኝ ወር ግን በዚህ ህይወት ውስጥ ነው ያሳለፈው። ስለዚህ ምዕራፍ 11ን ስንጨርስ ታስታውሱ ከሆነ ቁጥር 27 ላይ ይሄ ዳዊት ያደረገው ነገር ሁሉ በእግዚአብሔር ፊት ክፉ ሆነ ይላል። የሁለተኛ ሳሙኤል ጸሐፊ ይህንን የጻፈበት ፐርፐዝ ዳዊት በዚህ ውስጥ ሲያልፍ እግዚአብሔር ዝም አለ ማለት ተስማማ ማለት አልነበረም። አዝኗል፣ እግዚአብሔር ደስ አላለው። ሌሎችም ስላልሰሙ ነው እንጂ ቢሰሙ ደስ አይላቸው። አሁን የኦሪዮ ዘመዶች ቢሰሙ ደስ አይላቸውም። እሱ እኮ ነው ያስገደለው ቢባል አሁን አስቡት። የሷ ዘመዶች ቢሰሙ ማንም ቢሰማ ደስ አይለው። እግዚአብሔር ይሄን ነገር አልተደሰተበትም፣ አዝኗል። ለምን? ዳዊት አህዛብ አይደለም፣ አይሁዳዊ ነው። የሙሴን ህግ የሙሴን ስርዓት ምናምን የሚያውቅ ሰው ነው። ስለዚህ ኤክስፔክት ይደረግበታል እነዚህ ነገሮች እንዳያደርግ እና ግንዲላ ግንዲላ ትእዛዞችን ነበር ግንድስ ግንድስ ያደረገው። ከአስርቱ ትእዛዛት ውስጥ ስድስተኛውን ትእዛዝ፣ ሰባተኛውን ትእዛዝ፣ ስምንተኛውን ትእዛዝ እና አስረኛውን ትእዛዝ ነው ዳዊት የተላለፈው። አስረኛው አትመኝ ነው። ስድስተኛው ካልተሳሳትኩ አትግደል ነው። ያኛው አታመንዝር ነው። ያኛው አትስረቅ ነው። አራቱን ገንድሷል ዳዊት። ስለዚህ እግዚአብሔር ደስ ሊለው አይችልም። አዝኗል። እግዚአብሔር ያዘነው እግዚአብሔር ዳዊትን እንዴት ትሪት አረገው ነው አሁን ትልቁ ጥያቄ። አሁን እኛ አላረገውም ያልነውን ነገር አድርገን በድካም ውስጥ በኃጢአት ውስጥ ራሳችን ስናገኘው እኛ ስለኛ የምንለው አይደለም ዋናው፣ ሰው ስለኛ የሚለው ምናምን አይደለም። እግዚአብሔር ምን ይላል? እንዴትስ ትሪት ያደርገዋል? እንደዚህ አይነቱን ኬዝ እንዲህ አይነቱን ሰው እንዴት ነው እግዚአብሔር ትሪት የሚያደርገው ነው ትልቁ ቁም ነገር። ስለዚህ ዛሬ ምዕራፍ 12ን ስናይ መጣ እግዚአብሔር ወደ ዳዊት ሊገለው ነው።
ليقالوا بيفلق ملاك لكو بلاو يلوال ويم عنده سيف يتاتقا دنقت متو ليقالوا يشل نبر بقى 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 دايت يبال نبر باغزابير لب وسط يالو بدايت يوت وسط مي هونو ياغزابير بروجرام دايت اندي موت ادل تزازاتون بمطاسو يجدل نو فردو ميغرماچو ياغزابير انديت غريشيس اندونه تملكتو በነዛ ህጎች በጣሳቸው ህጎች እንዲገደል ይፈርድበታል ህጉ እግዚአብሔር ግን እንዲገደል አላደረገ ለምን ሪፔንት የሚያደርግ ሰው ነው ሄሰው እንደቀደመው እንደ ሳኦል ድርቅ ያለ ችኮ አይደለም ይሄኛው ንጉስ እግዚአብሔር ተመለስ ሲለው የሚመለስ ነው እንደ ልቤ የሆነልኝን የእሴል ልጅ አገኘው ሲል እግዚአብሔር ከፊቱ ቆሜ ተመለስለው ድንቅ የሚለው ልጄ ማለቱ እንጂ ማጠፋው ልጄ ማለቱ አይደለም። ስለዚህ መንገዱ ላይ ቆመ እግዚአብሔር ከዘጠኝ ወር በኋላ ሚኒመም ከዛ ካለፈ አንድ አመት ናምን አልፏል ይሄ ኬዝ። ምራፍ 12 ማንበብ ልጀምር ነው እንደዚህ ይላል እግዚአብሔርም ነገሩ እንዲህ ቢሆን ምራፍ 11 ላይ ሉክ እግዚአብሔር ሲመጣ እንዴት ትሪት እንደሚያደርገው ይሄንን ኬዝ እግዚአብሔርም ናታንን ወደ ዳዊት ላከ። የቱ ናታን? ምራፍ 7 ላይ ያለው ናታን። ሁለተኛ ሳሙኤል ምራፍ 7 ላይ ነው ለመጀመሪያ ጊዜ ናታን ምናገኘው። ናታን ነብይ ነው። ብዙ አገልግሎቱ ቤተ መንግስት አካባቢ ነው የሚገርማችሁ። እንደዚህ አይነት አገልግሎት የሚያገለግሉ ሰዎች ነበሩ መጽሐፍ ቅዱስ ላይ። ሁሉን ያላገለገለም ናታን አድቫይዘርም ነው ቤተ መንግስት አካባቢ ምክርም ይሰጣል። መልእክትም የሰራዊት ጌታ እግዚአብሔር እንዲላል ይያለ መልእክትም ያመጣ አገልጋይ ነው ነብዩ ናታን። ስለዚህ መጀመሪያ ስሙ የተጠቀሰው ሁለተኛ ሳሙኤል ምራፍ 7 ላይ ነው። ለምን እንደ ተጠቀሰው ዛጋ ለዳዊት ወዳጁም ነው በነገራችን ላይ። ዳዊትም ነብይ ነው ይሄን እንዳትረሱ። ነብይም ሆኖ ነው የተሳሳተው እንግዲህ። ስለመሲሁ ትንቢት ከተናገሩ ነቢያት ውስጥ ዳዊትንም ያክልል። ብዙ የተናገረው እሱ ነው ስለመሲሁ። ስለዚህ ዘው ቤተ መንግስት አካባቢ የሚያገለግል ነብይ ነው ናታን። እንደ ፍሬንድ ከዳዊት ጋር አውርቶ ያቃሉ። እኔ ከዚህ ጋር የተሰራ ያማረ ቤት ውስጥ ቁጭ ብያለሁ። የእግዚአብሔር ታቦት ደግሞ በመጋረጃ ውስጥ ቁጭ ብሏል። ይሄ ፌር ነው? አንድ ነገር ማድረግ የለብኝም? ምን? ቤት ልስራለ ለእግዚአብሔር ሲል እንደ ወዳጅ እግዚአብሔር ካንተ ጋር ነው። ከዚህ በፊት ባለው ልምምድህ በልብ ያለውን አድርግ አለው ይላል። The same night እግዚአብሔር ለነብዩ ናታን ተገልጦ ዳዊት ለኔ ቤት አይሰራልኝ ንገረው። ለምን ደ ሴም ናይት ቢያድርስ በእጁ ሪሶርስ ስላለ ሊጀምረው ይችላል ዳዊት ቤት። በእግዚአብሔር ፕሮግራም ውስጥ ዳዊት ለእግዚአብሔር ቤት አይሰራ። ስለዚህ ነብዩ ናታን በዛው ለሊት መልእክት ተቀበለና በጠዋት ለዳዊት የተናንተና ኦፒኒየን ነው እንደ ፍሬንድ ነው ጀስት ኦፒኒየን ነው ነገርኩ። ያሁኑ ግን የሰራዊት ጌታ እግዚአብሔር እንዲልሃል የሚል መልእክት ነው ብሎ ነገር። ምናልባት ዳዊት ማረጋጋጫ ተናንት ያወሩትን ማረጋጋጫ ቀጥልጓ ሄድ ስራ ይለኛል ብሎ ሊጠብቅ ይችላል። ናታን በጣም ቦልድ የሆነ አገልጋይ እግዚአብሔር በግልጽ እንደዚህ ይልሃል አለው። ከእስራኤል ልጆች በምድረ በዳ ስመራቸው የትኛውን ሰው ነው ቤት ሰራልኝ ብዬ ጠየቁት? ማንንም አልጠየቁም ማለት ነው። ስለዚህ አንተንም አልጠየቁም። ስለዚህ አንተ ለኔ ቤት አትሰራልኝ እንዴ? ትንሽ እንኳን እንዲ ሸፈንፈን ያለከው መልእክት እኮ አይደለም። አትሰራ ይልቅ እኔ ቤት እሰራልሃለሁ አለው እግዚአብሔር። ያም ቤት ደግሞ የዘላለም ቤት ነው ብሎ መሲሁ በሱ ዘር ውስጥ እንደሚመጣ ፕሮሚስ ገባለት። ስለዚህ ዳዊት ተስማማ። እኔ ካልሰራሁት እበጠብጣለሁ ነገር አለሙን አላለም ዳዊት። ይሄ ነው እንደ ልቤ ይሆነልኝ የሚለው እግዚአብሔር ዳዊትን አይሆንም ስለው እሺ የሚለው ልጄ ማለት ነው። ድርቅና የለም ዳዊት ጋር ምገርማ አትሰራም ሲባል አይ ዊሽ ብሰራ ግን አትሰራም ካልከኝ እክይቅር ልጅ ግን ይሰራልኛል ሲል ልጅ ይሰራላው በቃ አግዘዋለሁል። ምን አይነት ሰው እንደሆነ ታያላችሁ። አንዳንድ ጊዜ አሁን እኔ እንትን ካላረኩት ይበጠበጣል የሚል ሰዋል። ዳዊት እንደዚህ አይነት ልብ የለው። በጣም ከእግዚአብሔር ሐሳብ ጋር ተስማምቶ ለመሄድ በጣም እግዚአብሔር የሚረዳው ሰው። ስለዚህ ናታን የዛን ጊዜ አብሮት ይሄንን መልእክት ስላመጣለት ቤተ መንግስቱ አካባቢ አድቫይዘር ነው መልእክት ያመጣለታል። አሁንም ብቅ አለ እዚህ ጋር። ሚኒመም 9 ወር አልፎታል ይሄ ኬዝ ልብ አርጉ። አንድ ኬዝ
ስድስት ወር ሰባት ወር ስምንት ወር ዘጠኝ ወር እየቆየ ሲሄድ ሴንሲቲቪቲ ይቀንሳል ስላደረግነው ድርጊት ማለት ነው መጀመሪያ ነው ልባችን ቷ ቷ ቷ ቷ ቷ ቷ ቷ የሚለው ስምንት ወር ሲሆን ቷ ቷ ቷ አይልም somehow until you know baka ndinlem ndewna manamin nde nde it's okay ayinet level ust rasachil lenaganyo injiral zi david ezi ust na yallo benza 9 urat bersabe sitaregez manamin ahun liju liwoled manamin yederesebet saatnu minim egziaber melawoka manim melawoka ayinet neger no miimaslo gin egziaber nabiyu natanen lako egziaberim natanen ole david ላካ ያጩ ምን አይነት ግሬሽየስ ይሆን አምላክ እንደሆነ ሊመልሰው ስለፈለገ ማለት ናታን ማለት የእግዚአብሔር ስጦታ ማለት ነው የስሙ ትርጉም ራሱ በትክክልም እንደ ስሙ እግዚአብሔር ለዳዊት ስጦታ አድርጎ የሰጠው ሰው ነው እንደ ስሙ ነው ሰርቭ ያደረገው ናታ የዳዊት ወዳጁ ነው እንደ ወዳጅ ሲያገለግለው ተመልከቱ ይሄ ነው የእግዚአብሔር ስጦታ ማለት ነው እግዚአብሔር ዳዊትን ለመመለስ እንዲህ አይነት ወዳጅ ሰጥቶት ነበር እዛው ቤተ መንግስት አካባቢ የሚያገለግል ነብይ እግዚአብሔር ካጠገቡ አስቀምጦለት ነበር ይሄ ራሱ መታደል ነው እንዲህ አይነት ሰው አጠገባችን እግዚአብሔር ሲያመጣ ወደ እርሱም መጥቶ አለው ምሳሌ ነው የተናገረው ልብ አድርጉ በወንጌላት ውስጥ ኢየሱስ ብዙ ትምህርቶችን በምሳሌ ነው ያስተማረው በምሳሌ ይነገር ይገባል እኛ ሀገር ተረቱም አለ ነገር በመሳሌ ያ ነገር በብርሌ ይገባል በቃ በመሳሌ ይገባል ነገር ትኩረት በደንብ እንድንሰጠው ያደርጋል መሳሌ ሲነገር ማለት ስለዚህ ነብዩ ናታን የእግዚአብሔር መልእክት ማስተላለፍ ብቻ ሳይሆን የሚያስተላልፍበትን መንገድ በጣም ተጠንቅቆ የሚያገለግል ሰው ይሄ ዊዝደም ነው እንግዲህ እግዚአብሔር ነው እንደዚህ አይነት ዊዝደም የሚሰጥ የእግዚአብሔር መልእክት መሆኑ ብቻ አይደለም አንድ ነገር የቀረበበት መንገድ ራሱ በጣም ማተር ያደርጋል አሁን ዳዊት ብርግግ ይሆን ነበር በዚህ በመሳሌ ባይ ነገር አስቡት አሁን ናታን ፐርሰናል አርጎት ነገሩ እንግዲህ ዳዊት ይሄን ነገር በማድረጉ ናታንን አልጎዳው የጎዳው ሴትዮዋን ባሏን እሱ አካባቢ ያለውን ፋሚሊ እና የሱን ፋሚሊ ምናምን ነው ኢሚዲየት እንትኑ ተጠቂው እነሱ ናቸው ስለዚህ ናታን ፐርሰናል ቢያረጋው ኖሮ አሁን ይሄንን ዳዊት ጋር ወይ በግንብ ላይ ተንጠልጥሎ ተነክቶባል ቆይ ይያለ የዛተ ምናምን ሌላ እንትን ያደርገው ይችላል ናታን ግን እንደ ስሙ የእግዚአብሔር ስጦታ ስለሆነ እግዚአብሔር ደግሞ ዳዊትን ሊመልሰው መልሶ ሳውል ያደርገው ስለፈለገ ምን አይነት ዊዝደም እንደጨመረበት ተመልከቱ እዚህ ሰው ውስጥ ተረጋግቶ በጣም ተረጋግቶ ነግዛብየር ሰባት ቢያንስ 9 ወር ተረጋግቶ አይደለም እንዴ በዳዊት ኬዝ ታዲያ ምንድነው ናታንን ዘራፍ የሚያስብል ተረጋግቶ ናታንም ተረጋግቶ አንድ ምሳሌ ነግርሃለሁ አለው ምን በአንድ ከተማ አንዱ ባለጠጋ አንዱም ደሃ የሆኑ ሁለት ሰዎች ነበሩ ይሄ ዛሬም ድረስ ያለ ነው አሁን እዚህ ከተማ በጣም ባለጠጋ ሰው አለ በጣም ደሃ ሰው አለ አንድ ከተማ ውስጥ እንኖራለን እዚህ የመሰለው ምሳሌ ራሱ ኦድ የሆነ ሆኖ ማያቅ አይደለም በጣም ዴይሊ ላይፍ ላይ በትክክል ልንረዳው ምን ይችላል አይነት ምሳሌ ነው ይዞለት የመጣው ኦኬ ኦኬ ሚሊ መስለኛል ዳዊት አስቡ ያገር መሪ ነው ያገር መሪ ሆኖ ደግሞ እንደዚህ ከተማ ውስጥ ባጠጋም አለ ደሃም አለ ሲባል ሁኬርስ ሚል አይደለም ኦኬ ይያለ ነው የሚሰማው በደንብ ጆሮውን ሰጠው ባጠጋም አለ ደሃም አለ አለ እሺ እና ሁለት ሰዎች ነበሩ ኦኬ ባለጠጋውም እጅግ ብዙ በግና ላም ነበረው በዛን ሰዓት የሀብት መለኪያ እነዚህ ስለሆኑ ማለት ነው ፕላስ ዳዊት ረኛ ነው እንዳትረሱ ምሳሌው ራሱ በኮንቴክስት እንደሆነ ታያለች ስለበግ ሲያወራለት ምናምን ዳዊት ጆሮው ይቆማል በግ ይላል በግ ሲያድግ ነው አይኖር እና ሊገባው የሚችል ምሳሌ ምን አይነት ዊዝደም ነው እግዚአብሔር የሰጠው ለናታ እግዚአብሔር ለቤተ ክርስቲያን እንደዚህ አይነት ዊዝደም ይስጥ እነቴን ነው ማለትቹ ስንት ፈሪ ስንት ድንጉጥ አለ በሆነ ድካምና ኃጢያት ውስጥ ሆኖ እንዴ ሰው ያረጉኝም አሁን ብነግራቸው ነው ሚሉን ሰዎች እኛ ቱ ይለኛል ብለው ሊፈሩን ይችላሉ ሰው እዚህ ነብዩ ናታን በጣም በጣም ተረጋግቶ ስለበግና ስለላም ያወራልታል ከበግ ያለፈ ፕሮብሌም እኮ ነው የተፈጠረው
ሰው ህይወት ላይ ቆኖ ዳሜጅ የመጣው አረጋግቶ ለምንና በግነበረ ያ ባለ ጠጋ ሰው አለ ኦኬ ለደሃው ግን ከገዛት አንድ ታናሽ በግ በቀር አንዳች አልነበረውም ያውም ገስቷት ነው እንግዲህ ያለ ሌለውን እንግዲህ እንትም ብሎ ማለት ነው አንድ ናት ሴት በግ ነች ያለችው በሴት ጾታ ስለሚጠራት አንድ ታናሽ በግ በቀር አንዳች አልነበረውም አሳደጋትም የለፋበት ልፋት ተመልከቱ አሳደጋትም ከልጆቹም ጋር በእርሱ ዘንድ አደገች እንጀራውንም ትበላ ከዋንጫውም ትጠጣ በብብቱም ትተኛ ነበር በግ ብርቅናት ለዛ ቤት እቺ በግ በቃ ያለችው እቺውናት ያደሃ ሌላም የለው ነንደ ልጆቹ ነው የሚቆጥራት አብራት በላለች ትጠጣለች በብብቱም ትተኛ ነበር እንደ ልጁም ነበረች ይሄኔ ዳዊት እኔ በማስተዳድረው አገር ላይ እንደዚህም አይነት ላይፍ አለ ይያለ ሁሉ ሊመረመር ይችላል በጋቅፎ ምተኛ ካርም ነው እስቲ ይጨርሰው ለማንኛውም ይጨርሰው ይያለ ይተብቃል እኔም ልጨርሰው ተብቁ እንግዲህ እንደ ልጅም ነበረች ወደ ባለ ጠጋውም እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ አያችሁ ለራሱ ብዙ በግና ላም ይያለው እንግዳውን ለመሸኘት እንዴት አንዲጎልብኛል ብሎ ሳሳ ለሌላው ግን አይሳሳ የሱ ያሳሳዋል የሌላው ሰው ሲጎል ግን ምንም አይመስለው ይያዘጋጀው ነው እንግዲህ ዳዊት ራሱ ጀጅ እንዲያረግ ማለት ነው አንተ በመታስተዳድረው መንግስት ላይ እንደዚህ አይነት ፌር ያልሆነ ድርጊት እየተካሄደ ነው ምን ትላለህ ሊለው ሳሳ የዚያንም የደሃውን ሰው በግ ወስዶ ይሄኔ ዳዊት እንግዲህ አይኑ እንዴት እንደሚፈጥ ተመልከቱ እያለ ነው የሚሰማው ለሱ በግና ላም ሳስቶ እንደዛ አቅፋት የሚተኛው ነጭን በግ ወሰደ እንዳትለኝ ሊል ይችላል በዚህ ሰዓት አረናታን በጣም ዋይዝ የሆነ ሰው የዚያንም የደሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ አራት ነጥብ ወሰደበታል አቀ ወሰደበት አርዶ እንግዳውን ሸኘ እሺ ዳዊት አላስቻለው ካስቆመና እዚህ ጋር ጀጅመንቱን አስተላለፈ ዳዊትም ለዚያ ሰው በዚያ ሰው ላይ እጅግ ተቆጥቶ ይላል ዳዊት ፍርድ ሲጓደል ፍትህ ሲጓደል የመቆጣት ሴንሲቲቪቲው እስካሁን አክቲቭ ነው እሱ ሲያጠፋ ግን ሴንሲቲቪቲው ዶርማንት ነው ለምን ወራት ተቆጣ ተመልከቱ እንግዲህ ይሄ አሁን የሰውን ስብእና ነው የሚያሳየው ሌላው ሰው ሲያደርጋው በጣም ሴንሲቲቭ ነን እንዴት እንላለን እኛ ስናደርጋው ግን አፉ በሉኝ ነው ምን ልብታችኋል እንዴት አንልም እኛ ስናደርጋው ሰው ሲያደርጋው ግን በጣም ይከፈታል ጭንቅላታችንም አይናችንም ማለት ነው እንዴት ይላል ዳዊት እንደዚህ ነው የሆነው አሁን ይሄ ሰውስ እሺ በግ ነው ዳዊት እኮ ቤት ነው እኮ ይበላው ባልና ሚስት እኮ ነው የፈጀው ምንም አልመሰለው ለምን ዘጠኝ ወር አልፎታል ይሄኛው ይቀርብ ስለዚህ ራሱ ፍርዱን አስተላለፈ ይሄ ሰው አለ እጅግ ተቆጥቶ ናታንን ሕያው እግዚአብሔርን ቃላጋኖ አለ ከዛ ቀጥሎ አንብዩት በደም ሕያው እግዚአብሔርን ሲል እንትን ይያለ ነው እንደ መሐላ እየተቆጣም ነው ምን ማለት ነው ሕያው እግዚአብሔርን ሲል ዳዊት ሕያው ሆኖ እስካሁን የሚያይ እስካሁን የሚሰማ እግዚአብሔርን ማለቱ ነው ዘጠኝ ወር ሙሉ ይሄ ሕያው የሆነ እግዚአብሔር የዳዊትን ደብል ላይፍ ይያየ ነበር እየሰማ ነበር ጆሮው አልተዘጋም አይኑ አልተጨፈነም everything እያንዳንዷን ስቴፕ ሲሄዳት ይሄ ሕያው እግዚአብሔር ራሱ ዳዊት የጠራው ሕያው እግዚአብሔር አክቲቭ ሆኖ እየተከታተለ ሕያው እግዚአብሔርን በጥርሴ ዘለዘለዋለሁ እንደሚባለው አንድ ጊዜ ይሄ ሰው ሲናደድ ወይ እናቶች ምናምን እንደዚህ ሲናደዱ እንደው በቃ እንትን እንደው መዳሪያ ለምን እዘለዘለሃለሁ በቃ በጥርስ ምናምን እንደሚሉት አይነት ነው አሁን ዳዊት እንዴት አግሬሲቭ እንደሆነ ተመልከቱ ናታን ምን ያረጋው እንደሆነ ታቃላችሁ? ይሄ ሕያው ነው የምትለው እግዚአብሔር
በአንተ ኬዝ አንተ ባለፍክበት ጎዳና አንተ እንደተቃጠልከውና እንደተበሳጨኸው አዝኖብሃል ይሄንን ፊል እንድታረግ ነው ይሄንን ስቶሪ ምናግረህ የሚል ይመስለኛል በሆዱ ሕያው እግዚአብሔርን ይሄን ያደረገ ሰው የሞት ልጅ ነው ስድስት ወር እንኳን አይደለም ያለው አንድ አመት እንኳን አይደለም የሞት ልጅ ነው ምን ማለት ነው ወይ ነው ገለዋለው ወይ በሰው አስገድለዋል እግዚአብሔር ግን ዳዊት ይሞታል እግዚአብሔር ግሬሺየስ ይሆን አምላክ ገለዋለው አለ ዳዊት የሞት ሰው ነው የሰው በግ ወስዶ አርዶ እንግዳ የሸኘ ይገደል የሚል ህግ አለ የለም ከራከ ጣምጥቶ ነው ዳዊት ብስጭቱ how come እኔ በማስተዳድረው አገር ላይ እንዴት እንዲሆናል ሲል እግዚአብሔር እኔ በማስተዳድረው ዓለም ላይ ግን አንተ ከዚህ ባሰ ሥራ ሰርተሃል ይያለው ዳዊት እኔም መመረው ዓለም ነው እኔም ማስተዳድረው ዓለም ነው እዚ ዓለም ውስጥ ነው አንተ ይሄንን ክራይም የሰራው ምንም አላረኩ አንተ ግን የሰው በግ ወሰደ የተባለውን ሰውዬ እገለዋለሁ ወይንም መገደል አለበት የሞት ሰው ነው ብለ ተናግራል ይያለ ይያዘጋጀው ነው እግዚአብሔር ለምን እንደ ነው እግዚአብሔር የሚያዘጋጀው የኃጢያቱን ሄቪነት እንዲረዳ ዝም ብሎ የሆነ ቀለል ቀለል ያለ ነገር አይደለም የሰራው ዳዊት በጣም ዳሜጅ አምጥተሃል ይሄንን እንድታቆው ደግሞ በዚህ ኬዝ ላይ እንደው ህሊና እንዳለው ሰው እንዴት እንደምትፈርድ እንዳውቅ ፈልጌ ነው የሚል ይመስላል እግዚአብሔር ስለዚህ የሞት ልጅ ነው አለና ይሄን አድርጓልና አላዘነምና አለ ዳዊት አዝኖ ነበር ያንን ፋሚሊ እንደዚህ ፕሮብሌም ውስጥ ሲከተው it's very simple ሰው እንጀጅ ማረግ ገብቷችኋል በሰው ጫማ ውስጥ ገብቶ ነገሩን መረዳት ነው ከባዱ ከዳር ሆኖ ምንም ማለት ይቻላል እንደውም አንዳንዴ በጣም እናደንቃቸው በጣም እንገረምባቸው ሰዎች ድንገት ተንሸራተው በፍጹም ይገባሉ ተብሎ ያልታሰበ ነገር ውስጥ ሲገቡ የክፋታችን ክፋት ድሮም አላማረኝ ምንድነው ድሮኮ አምሮናል ቀን ስለጣለው ቀን ሲጥለው እንደው ተጋጭቆ ነበር እንደ ይበለው አይነት ነገር ማለት ዳዊት ይሄን አድርጓልና አላዘነምና ስለ አንዲቱ በግ አራት ይመልስ አለ ይሄ ራሱ ፍርደ ገምድልነት መጽሐፍ ቅዱስ አንድ በግ ከወሰደ አንድ ጨምሮ ሁለት ይስጥ ነው እንጂ የሚለው ዘጸአት ምዕራፍ 22 ቁጥር 9 ማየት ትችላላችሁ የሰው አንድ ከብት በሬም ሆነ በግ ምናምን ከወሰደ ባንዱ ፋንታ አንድ ጨምሮ ይስጥ ነው እንጂ የሚለው አራት የሚል የለም እኔ እንግዲህ አልደረስኩበት ከሆነ ስደርስበት አስተካክላለሁ ምክንያቱም መጽሐፍ ቅዱስ ባህር ነው እስካሁን ድረስ እኔ አንድ ወሰደ አንድ ተክቶ ሁለት አድርጎ ይመልስ ነው ማቀው እና ከታም ጥቶ ነው አራት የሚለው ዳዊት በሰው ሲፈርዱ ቀላል ያጩ በሰው ሲፈርዱ ቀላል ሁለት እንኳን ቢል ምን አለበት የብስጭቱ ልክታ ያላችሁ ታዲያ እግዚአብሔር በዳዊት ልበሳጭ ቢል ከዚህ በላይ ልበሳጭ የሚያዘን የሚችልበት ኬዝ የለም ዳዊት ፋሚሊ ውስጥ አለ ታላችሁ የእግዚአብሔርን የምህረቱን ስፋት የቸርነቱን ስፋት መዝሙር 23 ላይ እግዚአብሔር እረኛዬ ነው የሚያሰጣኝም የለም ብሎ ሲዘምር ዳዊት ቸርነትህና ምህረትህ ለምን እንደው በህይወቱ ዘመን የሚከተሉት በህይወቱ ዘመን ሁሉ ሊያጠፋ የሚችል ሰው ስለሆነ በህይወቱ ዘመን ሁሉ ለመሳሳት ቨልነረብል ስለሆነ ነው ዳዊት ኦፍ ኮርስ እኛንም ጨምሮ ስለባለፈው ነገሬ ቸርነትና ምህረቱ ደርሶልኝ ወጣው አይደለም ይለው በህይወቴ ዘመን ሁሉ እኔ እስክሞትና ከዚህ ምድር እስክሰናበት በመድር እስከኖርኩኝ ድረስ ያለ እግዚአብሔር ምህረትና ቸርነት ልኖር አልችልም ቸርነትህና ምህረትህ በህይወቴ ዘመን ሁሉ ይከተሉኛል ሰቆቃ ኤርምያስ ምዕራፍ 3 የእግዚአብሔር ምህረት ማለዳ ምንድነው ለየማለዳው ለየቀኑ ክፋት አለ አይደል የተዘጋጀ ለየቀኑ ክፋት እንደተዘጋጀ ለየቀኑ ደግሞ የእግዚአብሔር ምህረት ተዘጋጅቷል ማለት የእግዚአብሔር ምረት ደርሶለት ነው እንጂ ዳዊት እሱ በግ ወሰደ በተባለው ሰውዬ ላይ እንደዚህ አይነት ጀጅመንት እንዳሳረፈ እግዚአብሔር ቢያሳረፈበት ይተርፍ ነበር ይሄ ሰው አይተርፍም የመጽሐፍ ቅዱስ ጸሐፊ ይሄንን የሚጽፍልን ሉክ ነው ያለን ያለው
look ይሄ የተቀባ ይሄ እግዚአብሔር የጠራው ይሄ አገር የመራ ንጉስ እንደዚህ አይነት ፕሮብሌም ውስጥ እንኳን ገብቶ እግዚአብሔር እንዴት እድል እንደሰጠው ተመልከቱ ነው ከዚህ በፊት የነበረው ንጉስ አላጠፋም ወይ አጥፍቷል እድል ተሰጥቷል yes ነብዩ ሳሙኤልን እግዚአብሔር አጠገባው አርጎለት ነበር ይሄኛው ነብዩ ናታንን ይሰማል ያኛው ነብዩ ሳሙኤልን አይሰማም ልዩነታቸው ከሄ ነው ሳኦልና ዳዊት እኮ ለሁለቱም እግዚአብሔር እድል ይሰጣቸው ነው እዚህ እግዚአብሔር ዳዊትን እንደልቤ ሲል አጠገቡ ያስቀመጥኩለት የእግዚአብሔር ስጦታ የተባለ ናታን የተባለው ነብይ ሲነግረው ናታንን አይደለም የሚያየው በሱ ውስጥ የማዋራውን እኔን የሰማይ አምላክ እግዚአብሔርን ነው የሚያየው ማለት መታደል እኮ ነው እግዚአብሔር በቃሉ መስተዋት ራሳችንን ሲያሳየን በወዳጃችን በኩል የእግዚአብሔር ድምጽ ሲመጣልን እኮ መታደል ነው ዳዊት ይሄንን እድል ስለተጠቀመበት ነው ሰው የሆነው ነብዩ ናታን ይሄንን ታሪክ ከነገረው በኋላ ራሱ እንዲፈርድ ካደረገው በኋላ ቀጥሎ የሚናገረውን ተመልከቱ እንግዲህ ቁጥር 7 ናታንም ዳዊትን አለው ያ ሰው አንተ ነህ ናታን በትክክል የእግዚአብሔር ነብይ እንደሆነ ታያላችሁ ቦልድ መሆን ይጠይቃል ንጉስን እንደዚህ ኮንፍሮንት ማድረግ በናታን አይምሮ ውስጥ ስተት ወይንም መተላለፍ ራሱ ዳዊት ንስሐ ሲገባ መተላለፍ ይሄን ምናምን የሚሉ ቃላቶች ስለሚጠቀም እነሱን እንጠቀም መተላለፍ ኃጢአት ነውር በናታን አይምሮ ደሃም ይስራው ሀብታምም ይስራው መተላለፍ መተላለፍ ፒሪድ ንጉስ ይስራው ተራ የሆነ ሰው ይስራው መተላለፍ መተላለፍ ነው አለቀ ዳዊት ንጉስ ስለሆነ የሰራውን ስህተት አሳንሶ አሽሞንሙኖ ምናምን አይደለም የሚያቀርብለት ማንንም ይስራው ማንንም ኃጢአት ኃጢአት ነው አለቀ በቃ አንዳንዴ አሁን ሀብታም ኃጢአት ሲሰራ በሀብታምነቱ በኩል እንዲታለፍለት ይፈልጋል አይሆንም አይሆንም እንደ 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 ዝምበሉኝ ይላል አሁን ሀብታም በቃ ዝምበሉኝ ኖ ማንንም ይስራው ማንንም ኃጢአት ኃጢአት ነው አለቀ የተማረ ሰው ኃጢአት ሲሰራ በተማረ ሰውነቱ በኩል ዝም እንዲባልለት ወይም ፖፑላር የሆነ ሰው በምንም በዘፋኝነትም ይሁን በምንም ይሁን ፖፑላር የሆነ ሰው ኃጢአትና ድካምን እንትን ሲያደርግ ትስተት እንትን ሲያደርግ በሱ ተሸፍኖ ለማለፍ ምናምን ይፈልጋል ማንንም ይስራው ማንንም ኃጢአት ኃጢአት እግዚአብሔር ንጉስ ዳዊት ኃጢአት ሲሰራ አንተ እኮ ንጉስ ነህ አሁን አንተ አሁን አንተ እንደባንተ ያምራል እንዴ ራስህ አሁን መንከባለልና ንሳ መግባት አሁን አመድ መነስነስ ምናምን ማቅመልበስ ምናምን ባንተ አረ አረ አላለውም እግዚአብሔር ሁና ንጉስ የሆንክስ እንደሆነ ያገር መሪስ የሆንክ እንደሆነ አጠፋ አጠፋህ ነው እንጂ የምትባለው አለማህ ትባላለህ እንዴ የሚል አምላክ ነው የኔና የናንተ አምላክ ማንንም ያጥፋው ማንንም ስተት ስተት ነው አለቀ አለበለዚያ አህያውን ፈርቶ ዳውላውን ሊሆን ነው ማለት ነብዩ ናታን በጣም የሚገርም አገልጋይ ነው እንደ ስሙ በትክክል የእግዚአብሔር ስጦታ በቃ መዳኒት የሆነ አገልጋይ ነው ይሄ አገልጋይ ለዳዊትም የጠቀመው እንደዚህ አይነት አገልጋይ መሆኑ ነው ኮምፕሮማይዝ የሚያደርግ ቢሆን ዳዊትንም አይጠቅመው የሳኦል ቢጤ ነበር የሚሆነው ዳዊት ቅብዝብዝ ጠንቋይ ጠሪ ነበር የሚሆነው መጨረሻ በትክክል ናታን ማለት የእግዚአብሔር ስጦታ ነው የእግዚአብሔር ስጦታ ሆኖ ስለተሰጠው ለዳዊት እንዴት እንደሚጠቅመው ተመልከቱ ያ ሰው አንተ ነህ አለ ዋጣው ነው እኮ ዋጣው በጎሰሬ የተባለው ሰውዬ ላይ አራት እጥፍ አይደል ያልከው አዎ አንተ ነህ 9 ወር አልፎታል ከይዙ በመሃል ማአት ነገሮች ሄደዋል ባይናው ምንም በቃ ተረሳስቶልኛል አይታወቅብኝም ያለበት ሰዓት ሊሆን ይችላል ዳዊት እግዚአብሔር ግን አምጥቶ ኤክስፖዝ አደረገው ይወላችሁ እግዚአብሔር ስተትን መተላለፍን አርሊ ነው ከኛ ጋር ዲል ማድረግም ይፈልገው እንቢ ካለን ግን ኤክስፖዝ ያደረገው በደንብ ስሙ
درجتو عند تفسمة يكذابير منفس يوكسة تساستشال كأي مبرات يا برا ام بيكالن يقلتو الباد بابا even assume لنياتكم بيتروس بملكتو من إلى لتيا بيتروس مرافسوس كتر زدان إلى كيت هاي متال تلونا برا بما تاسكونا هاي متال ميتال لي متال لميلو أجو زباچو جيل سلالون عندزي ميلو ሐዋርያቱ ይሄን ያስተምራሉ ይመጣል ጌታ በቅርብ ይመጣል ጌታ ይመጣል ይያሉ ሲያስተምሩ የሰሟቸው አማኝ ያልሆኑ አላማኞች ዘባቾች ይመጣል ስትሉ የታለ ይመጣው ለሚሏችሁ እሱስ ይመጣል እንደ ተስፋ ቃሉ ይመጣል ግን ማንንም እንዳይጠፋ ወዶ ስለናንተ ምን ያረጋል ይታከሳል አሁንም በዳዊት ህይወት ውስጥ እግዚአብሔር ይሄን ነበር ያደረገው بزازت أن يورست تنقد كتمال لسا بلو يتبقوا هل تمال لسا استيقوا هون ميكتلون ستيب استيبقى بقى زيقى ياكم هيكيز يلال بلو سيتبقوا ليلا نقرن يارا أهونم استيقوا هون ياكم عال بقى هون ياكم عال سي ليلا نقرن أهونم بيهون بنبيو ناتان بكل اكزابير اكسپوز يادر رقو دايت يالبتون ويتا أهونم داويتن سولة مارد انجي اكزابير تك ايرو بتادر لم دايت براف سبات تلا يقبالتن پروميس اكزابير عطفو هيدل حزنون غير يغلطلت نه يالو باندي اكسپوز ያረገም እግዚአብሔር ሚገርም አምላክ ነው ክብር ለሱ ይሁን እድል ይሰጣል እግዚአብሔር ቅድም ቴዲ ሲናገር ነበር እግዚአብሔር ምረት እንዳደረገልን እናቀው በመንድነው ወይም ቀኙ እንደደገፈን እናቀው በመንድነው ይሄው ቆመናል ክብር ለእግዚአብሔር ይሁን ይሄው አሁን አለን በህይወት አሁን በቤቱ አለን ይሄ የምህረቱ ውጤት ነው በቃ ቢል እግዚአብሔር በቃ ይበቃ እኮ ነበር ነገር አለው ስለዚህ በእግዚአብሔር ምህረት እንገባለን እንወጣለን ክብር ለእግዚአብሔር ይሁን እና ዳዊት ይሄን ነበር ይሄን ፌቨር ነበር እግዚአብሔር ያሳየው ያለውና አንተ ነህ አለው ቀጥሎ የሚናገረውን ተመልከቱ ያ ሰው አንተ ነህ አለና የእስራኤል አምላክ እግዚአብሔር እንዲህ ይላል መልእክት ነው አሁን እየነገረው ያለው ሙሉ መልእክት እየነገረው መጀመሪያ ስቶሪ ነገረው በስቶሪው ራሱን ያይ እንደሆነ ትንሽ አመቻቸው ብዙ የገባው አይመስለኝም ዳዊት ስለበግ ተወርቶ ስለበግ መስሎታል ያለቀው ታሪኩ ስለበግ አይደለም ግን ጉዳዩ ስለ ዳዊት ነው ስለ ኦሪዮ ነው አንዷ በግ ማን እንደሆነች አወቃችሁት በርሳቤ እኮ ነች ነጥቆ እኮ ነው ወሰደበት አልከባውም ግን ዳዊት በፍጹም ይሄንን ሊያገናኝ አልቻለም እሱ አንተ ነህ ይሄን ያደረከውልና ዝርዝሩን ልንገርሃለሁ የእስራኤል አምላክ እግዚአብሔር እንዲህ ይላል በእስራኤል ላይ ንጉስ ልትሆን ቀባሁ ይውላችሁ እግዚአብሔርን ደስ የሚያሰኘውን ህይወት ለመኖርና በእግዚአብሔር ሐሳብና ፈቃድ ለመኖር በጣም እግዚአብሔርን ፈርቶ መንቀጥቀጥ አይደለም መዳኒቱ ምን እንዳደረገልን ማወቅ ከፍቅር ነው የሚመነጨው እግዚአብሔርን መታዘዝና እግዚአብሔርን መውደድ ምላሽ ነው ለምኑ እሱ ለኛ ያሳየውን ፍቅር ከመረዳት የሚመጣል እሱ አስቀድሞ ወደናልና እኛ ምን እናረጋዋለን አጥዋለ ምላሽ ነው ኮሚሰተው ሰው አሁን እግዚአብሔር ምን እንደሚያወራለ ተቃላችሁ ዳዊት አንተ አሁን ባንተ ያምራል ይሄ ነው ይያለ ያለው እንዴት ያምርን በዳዊት ምን አሳጣውውና ነው የሚለው ይቆጥረለታል ሁለታውን እግዚአብሔር የመጀመሪያው የሚያነሳለት ይሄ ነው የሰራዊት አምላክ እግዚአብሔር እንዲህ ይላል ማለት እኔ ናታን እንዲህ ይላልው አይደለም ይያለ ያለው እግዚአብሔር ያ አምላክ ከበግረኝነት ጀምሮ የምታቀው አምላክ ናታባተ ቤት ይያለህ በግ ስጠብቅ የምታቀው የተገለጠልህ አምላክ እግዚአብሔር እንዲህ ይላል አለ የድሮን ታሪክ ሊያነሳለት ማለት ነው እግዚአብሔር ባንተ ያምራል ነው ይያለ ያለው ዳዊት ባንተ እሺ ሌላ ሰው ያርግህ ይሄን ላይክ አለማዊ ያርግስ እሺ ባንቺ ነው ቆ ይያለ አንተ ይሄን ታረጋለህ አንተ ነው ይያለ ያለው ዳዊት የተረገታ እግዚአብሔር እንዲህ ይላል በእስራኤል ላይ ንጉስ ልትሆን ቀባሁ አቀባቡት እዚህ ላይ ቻለ አንደኛ ሳሙኤል ላይ ሳሙኤል ራሱ ሊቀባ ሄዶ ሰይቤት እነ ኤልያ ምናምን ሲያልፉ በርግጠኛነት ይሄ ነው ብሎ ሊቀባው ሲል አላልኩም ይለዋል እግዚአብሔር ሰው ፊት ነው ያለው እግዚአብሔር ግን ምን ነው ያለው ታይዳ ይተልባይቶ ነው እግዚአብሔር ይቀባ መጣ አንደኛው ይሄ ነው አልመረጥኩትም ዴ ዛሬ ደግሞ ምን አይነት ግራም ያጋባ አገልግሎት ነው ያኛው መጣ ይሄ ነው ይሄንንም አልመረጥ አለፉ ሁሉም የእሴ ልጆች አንድም የሚቀባ የለም ምንድነው ዛሬ እየቃዣው ነው ስለመቀባት እግዚአብሔር አልተናገረኝ ማለት ነው ምናምን ብሎ እንትን በሚልበት ሰዓት
السين تيجي كل جو تحلقو علقوه ليلا إلهم لا نقص النتي هنا البلاينا بقى ميت أبك عندنا لجيس كون هذا رسم يتوقع العام طال إذا حبيسهم كل يتبقى ما تأديت كبر رجينة ما ت إيهنو علو آه سامويل راسو إيه إنه يمكار ما شيء لجيس اللي هو يمكار إنجي هم كونه هون بلو باسبة بسات إيهنو علق زين أو من يالون رثاك الله شوك زابير بنبي يوناثان دايت أكابها بتزيل حال نويه أنت متكبانة برك دايت الله برك من مالت مسألة جو ورزا تارغبنا برا إني جن هذا الرق إخزابي هير بيتوس تلا مسام بتنا إخزابي هير ندس مسنجون نعكر على ركوا كمدير شولك كلا مالت ورز على رغم إخزابي رجن بشرنا تو أرجلين ميل منفس يستن بتام رجيم مسكير منفس هي منفس إني deserve على رغم إني ورز على رغم إخزابي رن مرات إخزابي رن شرنا إخزابي رن سكا بفسوم أيك باني مني كادر ركوعن من الله تبلو humble تهونو منور بات بيتنو إخزابير بيت من يركوعنو دايتن إخزابير أستاوسي على ون بس رأي لاينا كوسن دتو من هذا ركوع كباهو من أقول دلكو ب نويا لا من أقول دلكو ب كسا أولم إج أدانهو تلاك ما دانو كونو إخزابير هذا ركوع لا ترى دايت أنت يدفعها نبركوس هويو، بتأمكوا كاستنيا كونو، بتأمكوا سيفكوا ماكسون. أهون عند مزمرة لينيا من زمرو راسو. أزنو لد أيدلهم إخزابير غاردوتنو. Yes. ساول أزنو لد هذا اللي مساتو. إخزابير يشافنو، إخزابير ياسملتنو. إيهو إخزابير مسكر. كساول إيجيني نيني أدانكوا. يامرال بانتاهون عند زعينات إنه أوريو بيت منامن عند زعينات ترمس مفتر. He made a bagnal. لجامر الهالشلم مولو هالو انت كاسف اللغة اني اي شيء لجامر الهالشلم انت هلو يمقبهنا ايد اللهم نو ياري I don't know why هنك اللهم اندمدقا قمو قن بطان باوستي سلالة لدقم اللاجو هلو يقبانيا لملسو اكزابير بيت ايسان ابتن بقا ايشين قاليازو ايسان ابتن كفو منفس بزي زمن ببيت كريستيان لا يانجا بمنفس مندنو قالاچوين كله يگبانيال باينت گدب يلو مند زينت مايند كزي ملس انكون ايلم كله يگبانيال باين دايتن بتام تشالنج يارگو نو اگزافير كساول اج ادانگو يگيت هانن بيت ستاو بقول باته منامن مسألة هون الجهل يالله ونقر هلو يالله أني ستتشهن أني ستتشهن ريماين تيارا قوالك زيب أني ستتشهن ستهو يجيتا هان المستوش بببته تعال خلق عند زينا تريند نبارا مجمع مريا ونقوسي نبارو تن مستوش ولتنيا ونقوسي موسر لممر نباراتشو إهن نقزيبير ويلنجلي بات عمد السبلو تعدر كل هذا اللب بنسو كونتكست يميدرغاو نغر سام هاو اغزابير الله ادرك كل زم بقى فكر كل زم مال كل اي بقى هم اياجو اي بقى انيم يميل منفس بيتي بتب بال كله كامارونا اي بقى انيم قال بيتو نفرس ميستم اندزاو لجوچم اندزاو لجوچم دنبر لي نوراچو يكب كله يسفل لغن يالسلالو كلهم بنارك الله يشو they will be destroyed you want to step like ناتا چوالي لزن نارك چوالي نوم بالا لبا چولي جو كله سامران تروال ستهو قتلا
يسرائيل النا يهودا بيت سته أنسى نو يا لالو أنت هون ديزرف تارك نمبر أنت رجع نمبر كم بس إنناوران إننا تستين ناورا هون ليلا سو شيء كانك سنا بحالا مك هون ناتان راسو هم ملكت من ناقرو راسو دايتن يا جنيا بيت مانغستن كاس أنا نتو بيت مانغستي أدعى هولو لي مسلي شر الله هون دايتن سيا ومكناتهم بوف بلو منامن بتامي ميامر أنت لاين هون يا لالو زيكا بحالا نو بوف يا لو كوداي جند زين نمبر أمداي رجع نمبر كابو حالا حالا مهير نمبر አንዱ አውሬ ራሱ ሊገለ ይችላል ነበር እግዚአብሔር ያለ የመጣ ስለሚያገዘው ነው ካንበሳ ከድብ ራሱንም በጎቹንም ያለፈ ሄደው እስራኤልና ይሁዳን ሰጠው ታላላቆቹን ማለት አነሰ ይሄም አንሶ ቢሆን ኖሮ ከሆነ እኮ ነው ገብታችሁ እግዚአብሔር አነሰኝ ከሆነ ሁሉ ይገባኛል ባይነትም ከሆነ የተጠናወተና ያስቸገረ ያለው ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር ይሄኮ ምን ማለት መሰላችሁ ሮሜ ምዕራፍ 8 ቁጥር 34 እኮ ማለት ነው ልጁን የሰጠን ሌላውን እንዴት አይሰጠንም አይደለም ይላል እግዚአብሔር በስስታምነት ማንንም አያማው ማንንም አያማው እግዚአብሔር ስስታም አይደለም እግዚአብሔር በጣም ሰጪ ነው እግዚአብሔር ይሄው እዚህ ጋር አሁን በተደጋጋሚ ሰጠሁ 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 ነው ያለ ምን ወሰደ እዛ ውስጥ ነው ያለ ይውላችሁ ጊዜም ወስዶ እንዲያስብበት ነው እነዚህን ሁሉ በዝርዝር እግዚአብሔር የሚያስቀምጣለን ካደረገው ድርጊት ይልቅ ዳዊት ካደረገው ድርጊት ይልቅ እግዚአብሔር ያረጋለተን ነው የሚዘረዝረው ምን ማለት ነው ይሄ ሰው እግዚአብሔርን ፈርቶና እግዚአብሔርን ደሳሰኝቶ መኖር የሚችለው በእግዚአብሔር የተደረገለትን በማወቅ የእግዚአብሔር የፍቅሩ ጥልቀት ነው ሰውን በጣም እየቀደሰው ቢሄድ ፍቅሩን የሚረዳበት ጥልቀት ማለት ነው ለዳዊት እንትኑን አይደለም ይዘረዝርለት እግዚአብሔር መጀመሪያ ሴትየዋን አያያት ከዛ አስተራሃት ከዛ እንደዚህ ያረክ ሳይሆን እኔ ያረኩልህን ብቻ አስተልገራለሁ ያቸው የእግዚአብሔር የፍቅሩ ጥልቀት የእግዚአብሔር የቸርነቱ የምህረቱ ጥልቀት ነው ሰውን በእግዚአብሔር ጸጋ ውስጥ እንዲዋኝ የሚያደርገው ይሄን ይዘረዝርለታል እግዚአብሔር አንሶ እንኳን ቢሆን እጨምርልህ ነበር እጨምርልህ ነበር ሲባል አንዳንድ ሰዎች እጭን ክፍል ሚስት ጨመረልህ ነበር ነው ያለው ያለው ይላል የዘረዘረው ግን ስለሚስት ብቻ አይደለም ይሄ ክፍል ብዙ ነገሮች ነው የዘረዘረው ይሄን ሰጠሁ ከዚህ አዳንኩ ቀባሁ ይያለው ነው እዚህ ጨመረልህ ነበር ሲል ፖሊጋሚ ወይንም ከአንድ በላይ አግብቶ መኖር በተለይ በነገስታቱ ዘንድ በጣም ኮመን ነበር እና አብርሃምንም እና ምትመለከቱ እና ያዕቆብም እናምን እንደዚህ አይነት ህይወት ውስጥ ነበር ግን ትልቁ ነገር ማየት ያለብን ዘፍጥረት ምራፍ 1 ምራፍ 2 ኦሪጅናል እግዚአብሔር ባለና ሚስት አድርጎ አዳምና ሔዋንን ሲፈጥር ላንድ ወንድ አንድ ሴት ነው የሰጠው በኢየሱስ ክርስቶስ ትምርትም ላይ ማቴዎስ ወንጌል ምራፍ 19ም ላይ ሲጠየቅ የመለሰው መልስ ላይ ማቴዎስ ወንጌል ምራፍ 5ም ላይ መተን سنመለከት ባለና ሚስት ነው እንጂ የሚለው ባለና ሚስቶች ምናምን አይደለም ስለዚህ from the beginning እግዚአብሔር አላማ አንድ ወንድና አንድ ሴት ሆነው እንዲኖሩ ነው በኢየሱስም ትምርት ይሄንኑ ነው እንጂ ያጻናው መካከለ ላይ የተፈጠረውን ፕሮብለም ኢንተርቴንስ ያደርገውንም እግዚአብሔር የሆነ ሲቀበለው ምናምን አንደመለከተም እግዚአብሔር ዝም አለ ማለት ፈረመበት ተስማማ ማለት አይደለም somehow ዝም ብሎታል ዳይትን ሱም ብቻ አይደለም ሌሎችንም እንደዚህ እንትን ሲሆኑ በጣም አገር ሲመሩ ምናምን እንደዚህ አይነት ላይፍ ነበራቸው ዝም ብሎታል እሱንም ቢሆን ሚስትም ሆነ ሌሎችንም ነገሮች ቢያስፈልግ በዚህ መንገድ ነው ወይ የሚከዱ ምንድን ነው ያደረከ ያለው አላነሰህም ነው አንሶም ከሆነ እኮ ማለት አላነሰህም ለምንድን ነው እንደዚህ ያደረከው ይለዋል አሁንስ በፊቱ ክፉ ተሰራ ዘንድ የእግዚአብሔርን ነገር ለምን አቃለለህ የእግዚአብሔርን ነገር ለምን አቃለለህ ማለት አልገባህም ቸርነቱ ነው ያለው ዘንድ ቸርነቴ አልገባህ ቸርነቴ እኮ ነው ስካሁን ያቆየህና የምትጠው የምትገባ በቸርነቴ መዝሙር 23 ከዚህ በኋላ ዘምሮት ይሆናል ብዬ ገምታለሁኝ ለምን ታቃለላለህ
هي أنسو هنا أهون هي كاللالو ما كبات كاللالو نو يالال وند بوشو كوال تقب كساول الجمدان كاللالو ساول سنت سوال فجم أنت اللي قال له يجلم نبارة أترفق هي كاللالو لمن أكاللكو لمن إخزابيرن برنامج إخزابير بهيو تحسبون تلكم برنامج لمن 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 كسويلك ليلا أنا قرقس فوتاية هيوته أنت ناس كناتلو لمن عليك إني على أسك مندي هيوته أنت ننسج أمرنو لمن تلا الله إني على بقى همندي لو يالو يالو إخزاب أنا نجزي كفتانو هينو بقيت أنا قيتاني زنال كن تنش بيجامر من لو يهونو يهونو نقرو تشالو ياوم برونغوي لمن حق على ذي كيت ياويون أوريون أهون ما تأوركيزو نيل أنت عندزي هوني اللي هي يالله أنت سبيسيفيك على هذا الركون لنجر كيت ياويون أوريون بسيف ما تال نبي يوناتا نهون النبر على يم دايته النزادر ناتان على يم مالك إخزابير على يم مالك إخزابير أي تونبر زتن يور سلام الله وجن دايت إخزابير أي علم سلام لمن بيعي بسوس تنياك أن النكرين برنام زتن يور ملوك أي توهون إخزابير نديت النكرال بلو سامحوا تدرب أبسول الله تمنامن دال لفنو ميسو إخزابير جن سلا دايت يالله ره ره بتامي كربيني دايت كيلتي كونشس راسو يقالله نبر زتن يور كوارل زتن يام تم كونه بحالكوا ما نم قابايون ركوا سوستو كواله أون سامنت مزمور سالا سولتن مزمور أمسا عند نساه من دم يمسك بزر زرنا بتن نارجنا منه مزمور سالا سولتن لاي زم بالكوب جزي هاتن تشي تبلا شغليل من مالتنه guilty conscious بكا يا مين بركونه ميلو بكا يا جو زتني ورسي كمد يس هاك من عمن دم يمسك لاجو هينيا ترسولي سكي جلا كنسو نفسون ديدن دتسي أنا كاتشين عند دتسك أيه جو سونو عندسو genuinely converted كهونا نا بعدها راجم كتول لدي منفاس كده سماد رأك هونا هات أتن entertainer راج بتأمن ميوقع سو منفاس كده بتأمن ميوقع سو بتأمن ميوقع سو إيه يتأين النت ملكتنه بمنفاس كده موقعس راجم يتول لدي سو بحرينه ونجي بعزة بري متلا تاجر ملكتها رجل داويد بتأمن سفر راجو نسها سيغافا اغزابير ياللبتون ونيتا بناتان بكل غلط قلت سياستكاكل دمو انديت ريجويس اندمياردرك دغمو منم اندال سراسو دغمو بقى سيزمرو لو تاغنيوتالاچو هيو سوي لمن اغزابير غريشيس يونا املا لمي ملسو اغزابير مهرتو ودر يلو كبر لاغزابير يكون لمي ملس ادميت لمياردر ناسون بسيف متال مستونم لأنت مست تهون زند وسدال يو ستهو قباهو اندي عدر كله يلنا أسون دقم هون متال وسدال تهيو تهال لاتشو اندي ليلانا ليلة كاتاغورين دهون نگقرو راسو متال لالو كزاس وسدال لالو السونم بأمون لجوش سيف قد لحال يو اني ست اجحال لو انتا كن قد لحال إني كبتشهالو، أنت عن وسدهال، إني ديرجينلالو، أنت عن ديرجهال. بتام إثام بوراكا كالي يونت مارد. داويد، ما هون نعكرنا دركو. دي يا درجال هن أملاك بزي منكر ما كالل، ألنا برد. سلزيهم أكال هينيالنا، كيزو نخزابير يا راسو سهرقو تهلاج. يعني فاميلي بتبتها لنا قارلهم. داويد أوريونا برسابه لا يادر رجع النجار. personal أرقوسه ده كذا. أنت نينك الله الكوار. لمن أنا إني متاكسون هاد. إني أنت نتوه وكان. هذي بانته لايف لقبا ور يقبا ينال. أني كني كار وصدوا له إني أرجع له. لذي كونه نسهم سيكابا أبي توان تم بتشابه دل كوني مجمرة أبي توان تم بتشابه دل كسيل ينجابلت سيدو يوانال بدلهم بيجي نيانا بابكوت سو يوانال بدلهم يمين مشاورنا ونالكوت يشاور دارا لم داي
እኔን ያቃለልከኝ ሲለው እግዚአብሔር "Yes አንተን ያቃለልኩት" ነው ያለ ያለው እንጂ እቤት ያሉት ኮሚስቶች ስላልተመቸኝ ነው አይደለም የሚለው እንዶ ሰው ሳያቸው ደና ይመስላልኝ እኮ ደና አይደሉም እኮ ቢብስብኝ እኮ ነው ሰው ጋር ሄድኩት ምናምን ኖ እኔን አቃለልከኝ ሲል "Yes አንተን ያቃለልኩት" ብሎ ነው ንስሐ የሚገባው ደግሞ ይሄ ከእግዚአብሔር ጋር ያለውን ኢንቲሜሲ ነው የሚያሳይ እግዚአብሔርም እንዴት እንዳስጠጋው ተመልከቱ ሪዮን ብታስገድል እስትዮን ወስደህ እንደራስህ ሚስት አድርገህ ኢሌጋል በሆነ መንገድ እንደዚህ ብታደርግ እኔ እናቃለልኩ ነገሮችን ከዚህ አንግል ማየት በጣም ጥሩ ነው እኔ የመሆነውን ሁሉ ሲሆን ጉዳዩ ከእግዚአብሔር ጋር ነው የሚያያዘው ማለት እኮ በጣም እኮ የጤንነት ምልክት ነው አሁን አንዱ ስቃይ ምንድነው የማረጋውን ነገር ሳረግ ተጠቀማለሁ አልጠቀምም በሚል ካልኩሌሽን ከሆነ ማየው እግዚአብሔርን አስወጣዋለሁ ከላይፌ ማለት የማረጋውን ነገር ሳረግ እግዚአብሔርን ያስከብራል ወይስ አይስከብርም ስል ግን እግዚአብሔር አክቲቭ ነው ማለት ነው በኔ ህይወት ውስጥ አንዱ አታላይ ነገር ይሄ ነው ወደኛ የሚመጡ ግብዣዎች ሁሉ ብትገቢበት ተጠቀማለሽ ወይስ ትጎጃለሽ የሚል አይነት ቫልዩ ሲስተም ይዘን አፕሮች እንድናረጋው ነው የሚያረጋን ነገር ለአማኝ እንደዚህ አይደለም ለዓለማዊ ሰው አዎ ለዓለማዊ ሰው የተቀመኛ ላይ ተቀመኝም ነው መለከው ለአማኝ ግን እንደዚህ አይደለም የእግዚአብሔር ስም የተጠራብን ነው ረድ ዳዊት ይሄን ሲያደርግ እኮ እግዚአብሔር መጥቶ ለምን እንደዚህ አረከኔን አቃለልከኝ አለው እንደ ዳዊት ያልሆኑ ዓለማውያን ሰዎች እኮ ከዚህ ባሰማት ነገር ያረጋሉ ምንም ኢንተርፌር አላረገም እግዚአብሔር ነዛ ከዘዎች ውስጥ የዳዊት ግን ይለያል ዳዊት እግዚአብሔር የጠራው ሰው ነው እግዚአብሔር የቀባው ሰው ነው ፊገር ነው እስራኤል መሪ ነው ንጉስ ነው እዚህ ብዙ ከተሰጠው ብዙ ስለሚጠበቅበት ነው እንደዚህ ያረጋ ያለው እግዚአብሔር ስለዚህ ሚስት ይሄንን አድርጋልና አቃለኸኛልና የኬጥያውንም ይኦርን ሚስት ላንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤት ሰይፍ አይርቅም ኦ ፑር ዳዊት ነው ያልኩት በቃ ፑር ዳዊት ምን ማለት ነው ለዘላለም ሰይፍ ከቤት ሃይርቅም ማለት ይቅርታ ያረግለታል እግዚአብሔር ዳዊትም ንስሐ ይገባል በዚህ ኬዝ ግን አስራ አምስት ቀን አንድ ወር ሶስት አመት ቢለው እኮ አንድ ነገር ነው በህይወት ዘመን ሁሉ ማለት በህይወት ዘመን ሁሉ ሰይፍ ከቤት ሃይርቅም ማለት ከባድ ጀጅመንት ነው የመጣበት ዳዊት ተመልሶም ይቅርታ ጠይቆም ንስሐ ገብቶም yes ባለፈው ሳምንት ሳነሳለብ ብላችሁ ከሆነ ወደ ሴት ያየ የተመኛት በልቡ የተመኛት አመነዘረ ይላል እንደ ዳዊት አይነት ደግሞ አስጠርቶ አምጥቶ አብሮ ተኝቶ ፊዚካሊ አመነዘረ ሁለቱ አንድ ነው ነው አሁን የኢየሱስም ትምርት ያኛው በድርጊት ነው ይሄ ግን በልብ አይቶ ከዛ ተመኝቶ በልቡ አመነዘረ ያው ነው አለ ድርጊቱ ያው ማለት የቫልዩ ወይንም ኃጢአትነቱ ሁለቱም እኩል ቢሆንም ኮንሲኩዌንሱ ይዞ የሚመጣው ጣጣ ግን በጭራሽ አይገናኝ ያየ የተመኛ አመነዘረ ነው የሚለው ስለዚህ በስጋ ላመንዝር ብለህ ራሴን አላታል ብዬ ነበር ባለፈው ሳምንት ዛሬ ምስኑ ነው መደግሞ እኩል አይደሉም ምኑ ነው እኩል ያለው ነው ጣጣ በኋላ የሚያመጣው ጣጣ እኩል አይደለም ይሄው ዳዊት አስገደለ አመነዘረ አረገዘች ትወልዳለች የሚወለደው ይሞታል ከዛ በኋላ እንደገና ትወልዳለች እና ሰለሞን ይወለዳሉ ምናምን ሌሎች ምስቶች አሉት ከሌሎች ምስቶች ይወልዳል ከዚህ በኋላ እንዳለ የዳዊት ፋሚሊ ታሪክ ልጆቹ ሲጫረሱ ነው የምታዩት ሀዘን በሀዘን ነው የሆነበት የዳዊት ህይወት ከዚህ በኋላ የነ አዳም ቤት ለቅሶ ማለት ነው እነ ዳዊት ቤት የሚመጣው ለቅሶ ከዚህ በኋላ ምን ማለት ነው የነ አዳም ቤት ለቅሶ አዳም እና ሔዋን ቃየንና አቤልን ነው የወለዱት ቃየን አቤልን ገደለው ገዳይ ልጃቸው ሟች ልጃቸው ምን አይነት ለቅሶ ነው ምን አይነት ሀዘን ነው የነ አዳም ቤት ለቅሶ የዳዊት ቤት እንደዚህ ነው የሚሆነው ከዚህ በኋላ ዳዊት አንድ ሰዓት ለማትሞላ ፕሌዠር ይሄ ሁሉ እንደሚመጣበት ቢያቀኖሩ ያደርጋል አያረግ ለሰኑ ይሄ ነው ይሄ ክፍል
ይሄ ነው ይሄ ክፍል የሚያስተምረን ይሄ ነው አንዳንድ ኃጢያቶች መዘዛቸው እድሜ ልክ ይከተላል ሰው የዘራውን ያንኑ ያጭዳል እግዚአብሔር ምንም እንኳን መዝሙር 51 ላይ መዝሙር 32 ላይ ስብርብር ወጥቶ ንስሐ ቢገባም ዳዊት ፎርጊቭ አርጎታል በትክክል ይቅርታ አርጎለታል እግዚአብሔር መዘዙና ኮንሲኩዌንሱ ግን ይከተላል ለምን አጭር መልስ አይ ዶንት ኖ አዘናቹ አይደለ ቢኮዝ አይ ዶንት ኖ በቃ አላቀውም ለምን እንደዚህ እንደሚሆን አላቀ አንዳንድ መዘዞች መቆረጫ አላቸው አንዳንድ መዘዞች መቆረጫ የላቸው ፌስ ነው የሚደረጉት ድንገት ሳይታሰብ ከጋብቻ ውጪ ሰው ሊወልድ ይችላል ድንገት ሳይታሰብ ድጋሚ ሊወልድ ይችላል ከሌላስ እንደገና ድንገት ሶስተኛ እንደዚህ ሊወልድ ይችላል ከዛስ ልጆቹ ያድጋሉ ብዙ ሳይኮሎጂካል ፕሮብለም ይኖራቸው ያቺ ሰው ወይም ያ ሰው በእግዚአብሔር ፊት ምህረት ጠይቆ ከእግዚአብሔር ምህረት አግኝቷል ላይፉን ግን ፌስ ያደርጋል ምንድነው የምታረጉት እስቲ ንገሩኝ ምንድነው የሚደረገው እንግዲህ ምንድነው የሚሆነው በቃ እኮ አለቀቁ ምንም እኮ ማረጋጭ ከእንትና ጋር በእናት ነው የምንገናኘው ከእንትና ጋር በአባት ነው የምንገናኘው ሚል ስንት ስንት ህይወት አለ እዚህ ጉባኤ ውስጥ እንኳን አለ ከዛስ በእናት የሚገናኙት ትንሽ ክሎስ ይሆን በአባት ከሚገናኙት ጋር ክፍተት ሲፈጠር ወላጆች ሲሞቱ ወርስ ሲመጣ ምናምን ቃውሱ ፌስ ነው የሚደረግ ምንድን ነው የምታረጉት እንዲህ አይነቱ ኢቤስ ቴሌቪዥን ላይ የተጠፋፉ ሰዎች ሲገናኙ ምን አታለቅሱም አንዳንድ ጊዜ የሚያስብሉ ኬዞች አይደለም የሚቀርቡት ይሄ ማለት ነው አሁን ዳዊት ፌስ ታረጋዋለህ ሰይፍ ከቤትህ ለዘላለም አይጠፋም የሚለው ምን ማለት ነው እኔ ፎርጊቭ አረጋሃለሁ እኔ ይቅርታ አደርግልሃለሁ እዚህ በተፈጠረው ነገር ፌስ ግን የምታረገው ነገር አለ ነው ያለ ያንድ ሰዓት ፕሌጀር ነው ይሄንን ሁሉ ሜስ ያመጣ ለዚህ ነው ሰው በስሜት ሲሆን ራይት እና ሮንግ አያቅ አናቀምክ ለዘላለም ከቤተ ሰይፍ አይርቅም የሚቀጥለው ምራፍ ላይ የሚቀጥለው በደንብ እናየዋለን በአባት ነው የሚገናኙት ትዕማርና አምኖን የመጀመሪያ ልጅ ነው ዳዊት በእናት አይገናኙም እሷ በእናት የምትገናኘው ከአቤሴሎም ጋር ነው አንድ ነች እናታቸው አምኖን ትዕማርን ወደዳት ዳዊት ወንድ ልጁ ሴት ልጁን ወደደበት ጀመረ ቀውስ አስነወራት ድንግልናዋን ወሰደባት ያጎቱ ልጅ ነው ያክስቱ ልጅ ነው አድቫይዝ ያደረገው ደግሞ አሚናዳብ የሚባል ታላችሁ ቤቱ እንዴት እንደተበጠበጠ አቤሴሎም ሰማ እህቴን የእናቴ ልጅ አለ አያችሁ የእናት ልጅ መሆን ራሱ እንዴት ክሎዝ እንደሚያደርግ ከአባት ልጅ ይልቅ የእናቴ ልጅ እንደዚህ ያደርጋት የስ አለቀውም አለ ምን ነው ዳዊት የለም እንዴ ዳዊት አይሻልም በየትኛው ሞራሉ አምኖን ይሰማዋል ዳዊትን አሁን ነው የሚለው አምኖን ራሱ አታፍርም ሊለው ሁሉ ይችላል አቃለው እኮ ያንተን ታሪክ ሊለው ይችላል አያችሁ እንዴት ታፍ እንደሆነ አሁን እኛ ላይትሊ እናየዋለን ላይትሊ ከዚህ በፊትም ተናግረን ኃጢአትን ላይትሊ ማየት የስህተት ትምህርት ነው እንደዚህ አስተምር መጽሐፍ መድኃኒት የለውም አይልም መጽሐፍ ቅዱስ መድኃኒት አለው ክብር ለእግዚአብሔር ይሁን ክብደቱን ግን ማወቅ ያስፈልጋል
داويد عفون زكتو كتش بلو عبي سيلمنو لهتو انتو سيادر من الملكاتو كزاس اس قدلو عمنون تقدل داويد حزان سي قمت مبلو نمي قمتو عزراني راسو من بلو هنو ميزرانو عايزو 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 مانو يقدلو عبي سيلو يراسي ليج قتلا عبي سيلوم راسو تقدل إيو أب ميبال جنرالي تور مريني قدل عبي سيلوم لمن نقصوني نيبلو كراسو كدايت قد ورنت قدل هذي دايت يتور جنرال سلوهنا إيو أب تبك أنا كون دزافنا قرنو كرنشافنو تقروني عزبت يهي تمكبت تقرن مالو قدلو تقدلو نو ملاحشو لجو تشوكا አንዱ ሰይፍ ለዘላለም ከቤትህ አይርቅም አለ። አዶንያስ የሚባል ደሞ ተነሳ። በአንደኛ ነገስት ምዕራፍ 2 ላይ ታገኙታላችሁ ቁጥር 23 እና 24 ላይ። አዶንያስ ደሞ ያጌት ልጅ ነው ተነስቶ እኔ ነኝ በአባቴ ፋንታም ነክሰው አለ። ኖ ሰለሞን ነው የሚነክሰው። የቤርሳቤህ ሌላኛው አልጇ ነው ያኛው ከመተ በኋላ እንደገና ወልዳ ነው ሰለሞን። አዶንያስ እኔ ነኝ ሲል ሰለሞን ቀስ ብሎ አስገደለው። ምን አይነት ፋሚሊ ነው? በቃ እንደዚህ አይነት ከዚህኛ ሀገር የለም ወይ? ማአት በቃ ፌስ የሚደረጉ ነገሮች አሉ። እግዚአብሔር ፎርጊቭ ቢያደርገም እግዚአብሔር ምረት ቢያደርገም እንኳን አሉ። በቃ አሁን ይሄንን ቬሪ ሰብጀክቲቭ እስቲ የኛን ቤት ንገረኝ እንዳትሉኝ እኔ አላቅም እኔንም ቤት ባወቅኩ እንኳን እናንተም ቤት ላቀው ቬሪ ሰብጀክቲቭ ከኬዝ ኬዝ ይለያያል። ፌስ ምናረጋቸው የተለያየ ነገሮች ሊኖሩ ይችላል። ፌስ ነው የሚደረጉት በቃ ይሄው ዳዊት ፌስ ታረጋዋለ ነው ታው። እግዚአብሔር እንዲህ ይላል ቁጥር 11 እነሆ ከቤትህ ክፉ ነገር አስነሳብሃለሁ። ምን ነው በቃ እንደዚህ ነው ከቤት አስነሳባል ሚስቶችህንም በአይነህ ፊት ወስዳለሁ ለዘመድህም እሰጣቸዋለሁ በዚህችም ጻሃይ አይነህ ፊት ከሚስቶችህ ጋር ይተኛል። በቀን ማለት ነው በአደባባይ ሰው ያየዛው ሰገነቱ ላይ እንደማለት ነው። እዛ ሰገነት ላይ ሆነ አይደል አንተ አይተህ አስመጣህ ከዛ ሲመሽ አይደል አንተ በድብቅ እኔ በግልጽ አድርገዋለሁ ይሄንን አለ። አንተ ይሄን በስውር አድርገዋል እኔ ግን ይሄን በእስራኤል ሁሉ ፊትና በጻሃይ ፊት አድርገዋለሁ። ዳዊትም ናታንን እግዚአብሔር ዳዊትም ናታንን እግዚአብሔርን በድያለሁ አለ። ዳዊት ስቱፒድ ሰው ቢሆን ምን ያረግ ነበር መሰላችሁ? አይት ታርጎ አንገቱን ይዞ ናታንን ሲጥ ያረጋው ነበር። ግን እንደዛ አይነሳ አይደለም እንዴ? እግዚአብሔር ይሄንን ነገር በናታን በኩል ኤክስፖዝ ያደርግ እንደዚህ ሲገልጠው ለራሱ ለዳዊት ራርቶ እንደሆነ ገብቶት قطتا اهون ازي كا منا من ايلو بيانس 9 يور سفر ياراغبت كيز اهون ريليف لي اغاي نو داي منم يالدرسلتن ديپ انسايد يالون يلب سبرات نو اغزابير يينكالت كبيت سيف هايطفا منا من ميلون لايت لي يوسدو يمسلني يالدايت بزيم كارك بزيم كمارين بزيم كالفين ميل لم يمسلو داي ቀጥታ ናታንን እንደዚህ ያለው እግዚአብሔርን በድያል። ምን ማለት ነው? እግዚአብሔር ልክ ነው እኔ ነኝ የተሳሳትኩት። አያችሁ ሲንደረደር አላይንድ ሊሆን ማለት ነው ከእግዚአብሔር ሐሳብ ጋር ከሱ ሐሳብ ጋር እስማማለሁ እኔ በድያል በቃ እግዚአብሔርን በድያል። አንዳንዴ የሚያዋጣ ይመስለንና ኤክስኪውዝ እንደረድራለን ኒኮን ዲያረኩት እንላለ እስቴ አለ አብረኝ የሚሰሩ ሰዎች እንንተና ድህነቱ እንትኑ ፖለቲካው እንላለ አዎ ዳይት እንደዚህ አይነሳው አይደል እንደ ልቤ የሆነልኝ የሚለው እግዚአብሔር የልቤን ስነግረው ከልቤ ጋር የሚስማማ በቃ እንደ ዳይት በድያለሁ። ያስ እግዚአብሔርን በድያለሁ
لمن نبيو ناتان يتناقرات إيان داندوا أونتنا قبهو أونت كساول الجادانكو أونت نفسي تمزكرا إسرائيل النا يهودان ستو أونتنا يساول المستوش ببببت ستو أونتنا كزيه بيان سنورو ليش أمر ليش نو أونتنا لكني دايت ندزي يالي مسلين بكا أو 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 ندالة بزاوية تدفانو بمسلين بكزا بيرفت لمن عندم مشات اللوم ناتان ينقر أونتنا عند مشاهده بملو أونت سبب براءك زائر دايت سامنت النعلن مزمرام ساند نجوسو سبر برونه وتعو بنسها مزمرام ساند إن كت كتونه وتعو ألترفن بقى هي سوية نال كت بقى جينيون كونفشن دزينو مالت نون نال كت بقى سو سوية مرة نسها سيكا ما عندينا إن كت كتون مي وتعو لبارجو إنيا نجوس هذا لنم ترى سووشنا هي سوية جن نجوس እግዚአብሔር አምላክ ንጉስ በፊቱ የሚሰባበርለት አምላክ እኔ በመፈራፈር ብርቅ ነው እንዴ በእግዚአብሔር ፊት ንስሐ ገብቼ አፈር እንድንከባለል ብርቅ ነው እንዴ ንጉስ ተንከባለለታል እግዚአብሔር ንጉስ ይፈራው ነበር እግዚአብሔር من عندي أنا من دروس تألف يادكوين قرام ساهون إخبارين بفرام من هذا قال نجوس نجوس نو تالنجي يا رجال لو إخبارين إخبارين بدي يالو ناتهانم دايتن إخبارين رقمو هات أتهن أرك أولهال أتموت آمين بس ساهون أبي جندينا تملك تسمات على سهل مكناتهم نبيو أهونم بخزابير منفسونه نو يتناكر يالله لك بمحل دايت هرك زابير بدي يالله خزابير بدي يالله سيل أزوج ملك تمتال خزابير يكرب أملاك كبر لقيته بونت كرب بكا ready هي دواعكتا أرلا ميلو بكا ندوت زعاجش توال كونا ميلو بكا ناندي أنجابونا بربا كا خزابير مرت بدايت فاميليوس بدايت لايفوس تندسي كذا زرقة فوق خزابير بناتام بكو እግዚአብሔር ይቅርብ ለዋል አጥያተህን አርቆልሃል አትሞት ሊገለው ያሰብ ኖሮ ድሮውንም እግዚአብሔር ናታንን አይልክልን ያቆየው የታገሰው ምረት ሊያደርግለት ስለሆነ አትሞትም ነገር ግን በዚህ ነገር ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አድርገሃልና ሮሜ ምዕራፍ 2 ቁጥር 24 ተዚላችኋል በእናንተ ምክንያት በአሕዛብ ዘንድ ስሜ ይሰደባል ይላል እግዚአብሔር ብሎ አይሁዳውያንን ሲወቅስ ጳውሎስ ታያላችሁ ሮሜ ምዕራፍ 2 ቁጥር 24 ምን ማለት ነው አይሁዳውያን በትክክል ቢሄቭ ማረክ ሲያቀታቸው እግዚአብሔር ስም በእነሱ ላይ ተጠርቶ ሲያቀታቸው አሕዛብ የእግዚአብሔርን ስም ይሰድቡ ነበር ሎክ ይላል በእናንተ ምክንያት በአሕዛብ ዘንድ ስሜ ይሰደባል አሁንም ለዳዊት እንደዛ ነው ይያለ ያለው ናታን የእግዚአብሔር ጠላቶች ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አድርገሃልና ሲሰማ ማለት ነው ይላሉ ማለት ነው አያችሁ እስራኤል ንጉስ እኮ እንደዚህ ያረጋ ጉድ ጉድ ደሞ እነሱም ብሎ ፔኩሊየር ኔሽን ደሞ እነሱም ብሎ እግዚአብሔር ነው አቂ ምናምን ተብሎ የእግዚአብሔርን ስም በጠላቶች ዘንድ ለስድብ እንዲሆን አድርገሃልና ስለዚህ ደግሞ የተወለደልህ ልጅ ፈጽሞ ይሞታልና በእንደዚህ አይነት መንገድ ተጸነሰ ልጅ ሁሌ ይሞታል ሁሌ ይሞት እዚህ ጋር ለምን ሞተ ድጋሚ አይ ዶንት ኖ because i don't know ሞተ ልጁ ምን አጠፋ አይ ዶንት ኖ ነይ ተጻፈውን ነው ያነበብኩ ያለሁት ሼር ያረኳችሁ ያለሁት ጻሃፊው ምንም ዝርዝር እዚህ ጋር አይነግረኝም ለኔ በቃ ይሄን አድርጋለና ልጁ ይሞታ ያደረገው ዳዊት አይሞትም በቃ ዳዊት አልሞተም ልጁ ነው ይሞት እና ልጅ ሲሞት ሁልጊዜ እግዚአብሔር ቁጣ ነው ነውት ነው ሰሰርሊ በዚህ ኬዝ ግን እግዚአብሔር እንደዚህ አድርጓል ብሎ ለዳዊት ነገረው ናታንም ወደ ቤቱ ተመለሰ ዳዊት ከዚህ ቀጥሎ ምን ያደርግ ይሆን እዚህ ጋርም የሚገባው የሚጀምረው ጾም አለ የሚጀምረው ጸሎት አለ ድንገት እግዚአብሔር ሐሳቡን ከቀየረ በዚህ ልጅ ኬዝ ብሎ ምናምን ጾም ነው የሚያውጀው አልበላም አልጠጣም ብሎ ፍቱን አይቀባ ምናምን
لذي ما سلفونا كرا إيه راسو يداويتن humility نو ميساي زابير منغادو لاي سيكو زابير لكاد اللهم سيلو إشي إميلسو بأشي تامن فس دقفين إميلو مزمور أمس عندلاي بأنبي تامن فس يتساك أي نبوس كسوبة في سلبناك أنبيتا سوون نديت مكان مكست ندميكت بقدم مريض ساول تانقايت ريسكي هون درسم كون اكستريم هيرو نبر يدايت لمانا من دون تاقالاجو ادراهن ميلو حق ادراهن اندزا سوي يندال ادرا لمطاو ملكت تقب تشنف يالو بقى تقب يالو بيتا لك نو يا سو انت نه يا ليناتا يس يا سو اني ኒያሁን ይሄን ጉዳይ ከናታንም ጋር ያያይዘው ከማንም ጋር ልክ አንተ የኔን ነገር ከራስ ጋር ለያያስከው እኔም በቃ ካንተ ጋር ያያይዘው ይሄንን ነገር ካንተ ጋር ጨርሳለሁ ብሎ በእግዚአብሔር ፊት ንስሐ ሲገባ ሲጾም ሲጸልይ ምናምን እንደምንመለከት እዚህ ሳምን ስንገናኝ እሺ እግዚአብሔር ወደ ዳዊት እንደዚህ መጣ ዳዊትስ እንዴት አንድ ላረገው ይሄንን የገባበትን መቀመቅ እንዴት አለፈው لزلالم كبيتا هيت أفامي تبالون سيفس انديت فيس عرقو سامن تنهال اندى برنسيب اللي هونو ميشلو نغروش جن جستان يتوسن نغر اندو نغر انقالا جهون بنا تانا قل قلو تمنى اچو نغروش اندى سما اچن مهون اكزابر لجوش چارلن አካ እንደ እግዚአብሔር ልጆች መሆን ይተበቀብናል ናታን የእግዚአብሔር ስጦታ ማለት ነው በትክክል የእግዚአብሔር ስጦታ ነበር ናታን ለዳዊት ፐርሰናል አላረገውም ጉዳዩን በገንዘብም ሊደራደር አልፈለገም ይሁን የሆነ ነገር ዳዊት ዲስትራክትድ ሆኖ ህይወቱ ሲበላሽ ማየት አይፈልግም ናታን ለምን የእግዚአብሔር ስጦታ ነው ስሙ ራስ እግዚአብሔር ለዳዊት ስጦታ አርጎ የሰጠው ጓደኛ ወዳጅ ፓርትነሩ ስለሆነ የዳዊትን ውድቀት አይፈልግም ነበር ይሄስ ትክክለኛ አገልጋይ ነው ሌላው ናታን ውስጥ የሚገርም ጥበብ አለ ዝርክፍ አላረገበትም አምጥቶ ቀስ ብሎ ምሳሌ ነግሮ ቀስ ብሎ ነው በዊዝደም ነው ያገለገለው እንግዲህ የውቀትና የጥበብ መዝገብ በማን ውስጥ ተሰውሯል በክርስቶስ ውስጥ ተሰውሯል አይደለም ይለው አዎ እግዚአብሔር የጥበብ ሰዎች ያድርጋል በእኛም ሆነ በሌሎች ህይወት ውስጥ ሌላው በሰዎች ላይ ከስታንዳርዱ በላይ ኤክስፔክት ያደረግን በእኛ ላይ ግን ከስታንዳርድ በታች ኤክስፔክት ማድረግ ትክክለኛ ማንነት አይደለም አራት ጥፍ ብሎ ፈርዶበት ህጉ ሁለት ጥፍ ነው የሚለው አራት ጥፍ ብሎ ፈርዶበት እሱ እንደፈረደው እግዚአብሔር ቢፈርድበት ግን ዳዊት ከዚህም በላይ ነበር የሚሆነው ሰው ላይ መፍረድ ቀላል ነው በሰው ጫማ ውስጥ ገብቶ ግን ነገሩን ማየት ግን እሱ ነው ዊዝደም ያንድ ሰዓት ፕሌዠር የህይወት ዘመን መዘዝ ያመጣል እግዚአብሔርን ግሬሽየስነት እግዚአብሔር ዳይትን እንዴት ትሪት እንዳደረገው እንዴት በመህረት ወደ ህይወቱ እንደመጣ ስንመለከት በአዲስ ኪዳን በክርስቶስ ኢየሱስ እንዴት አይነት ምህረት እንዴት አይነት ቸርነት እንደደረገልን ታቃላችሁ ለዓለም ሁሉ የዓለም መድኃኒት አሁን መጽሐፍ ቅዱስ እስራኤል ልጆች ኃጢአት ሰሩ እጃ መለኩ በቃ እግዚአብሔር ሊቀጣቸው ነው ተብሎ ሲመጣ ሙሴ መካከለ ላይ ገባ ማለደ ጸለየ መጨረሻ እግዚአብሔር ባየሩ ላይ ምን ብሎ ነው ያወጀው እግዚአብሔር ማሪ ክብር ለእግዚአብሔር ይሁን ታጋሽ ይቅርባይ አያጁ በየመካከሉ መጽሐፍ ቅዱስ ይነግረናል ግለሰብም ይሁን ኔሽንም ይሁን በደሉ ይልና አለቀላቸው ስንል ማሃሪው እግዚአብሔር ይገለጣ ዳዊትም ልክ እንደዚህ ነው ዳዊት በጣም ብዙ እግዚአብሔር ድል ሰጠው ዋው ዋው ዳዊት ይያላችሁ ተመጡና ውድቅ ሲል እግዚአብሔር በመህረት መጣው ደስ የነኔ እናንተ ማምላክ እንደዚህ አይነት አምላክ ነው የሳምን ስንገናኝ እግዚአብሔር ዳዊትን ኮንፍሮንት ሲያደርጋው የሱ ምላሽ ምን ይመስል ነበር genuine repentance ምን ይመስላል በተለይ እኔ ወንድም አብርሃም አንተ ምንም አልገባህም በዚህ ነገር እኮ 15 አመት ነው ስትራግል ያረኩት
تملش الزوني الملالو تملش الزوني الملالو تملش الزوني بكا كذي بوالا على تالو الملالو يبسبني كذي بوالا اندزي على رقم الملالو يبسبني عندين نو كذي ميوطاو جينيون ريبنتانس من اندهونا بدايتي وتستنى هلن مزمور 32 مزمور 51 ይሄ እንደገና ሁለተኛ ሳሙኤል ምዕራፍ 12 ንም አንድ ላይ ለማየት እንሞክራለን እንጸልይና እንጨርስ